በባክቴሪያ ምክንያት የሚመጡ በሽታዎች ላይም በሽታ ላይም ዲዚዝ ይህ በሽታ በኦይሊያ በሚባል ባክቴሪያ የሚመጣ በሽታ ነው ይህ ባክቴሪያ ወደ ሰውነታችን የሚገባው በባክቴሪያው በተያዘ ላክሌግ ቴክ በሚባል ነፍሳት ስንነከስ ነው የበሽታው ምልክቶች በተነከስን ከ3 እስከ ሰላሳ ቀን ውስጥ ይታያል ምልክቶቹ እንደ በሽታው ደረጃ የተለያዩ ሊሆኑ ይችላሉ በሽታው እንዲይዘን ነፍሳቱ ቢያንስ ለ20 ሰዓት ላያችን ላይ መጣበቅ አለበት ላይም በሚባል አካባቢ ተጠጋግተ የሚኖሩ እናቶች ልጆቻቸው ተመሳሳይ የሪማቴድ አርትሪቲስ ችግር ተገኝቶባቸው ምክንያቱም ምን እንደሆነ መመስ ከሄድ ቆይቶ በ1982 ዓ በሽታው ቦሪሊያ በሚባል ባክቴሪያ የሚመጣ እንደሆነ ተረጋገጠ በአሜሪካ ይህንን በሽታ የሚያመጣውን ባክቴሪያ የሚያስተላልፈው ብቸኛ ነፍሳት ስካፑላሪስ ይባላል ይህ ነፍሳት ፖሳን ቫይረስንም ያስተላልፋል ይህ በሽታ በሰሜን ምስራቅ አሜሪካ በስፋት ይገኛል ነገር ግን በሁሉም ስቴቶች እንደተገኘ ተረጋግጧል በተጨማሪም በቻይና አውሮፓ ጃፓን አውስትራሊያ እና ራሽያም ተገኝቷል ይህ በሽታ በሰሜን አሜሪካ አውሮፓ ሲያ ኢንደሚክ በሽታ ነው በአሜሪካ ካናዳ ይህንን በሽታ የሚያመጣውን ባክቴሪያ የሚያስተላልፉ ብቸኛ ነፍሳት ኤክሶደስ ስካፑላሪስ ነው በፓሲፊክ ኮስት ደግሞ ኤክሶደስ ፓሲፊከስ ነው በአውሮፓ ደግሞ ኤክሶደስ ሪሲነስ ነው በእስያ ደግሞ ኤክሶደስ ከሱልካተስ ነው በአሜሪካ በየአመቱ ሺህ ሰዎች በዚህ በሽታ ይያዛሉ ለበሽታው ተጋላጭ የሆኑ ሰዎች በሽታው በብዛት የሚይዛቸው ሰዎች እስከ 5 7 ዓመት ዕድሜ እና ከ4-5 ዓመት ዕድሜ ክልል ያሉ ሰዎችን ነው ለበሽታው ይበልጥ ተጋላጭ የሆኑ ሰዎች አስተላላፊ ነፍሳት በብዛት ያለበት አካባቢ የሚኖሩ ሰዎች ናቸው በሽታው ከእናት ወደ ልጅ ወይንም ከሰው ወደ ሰው አይተላለፍም የበሽታው መነሻ ምክንያት በሽታው በዊሊያ በሚባል ባክቴሪያዎች ይከሰታል ባክቴሪያው በቆዳችን አድርገው ወደ ደማችን ይገባል የበሽታው ምልክቶች የመጀመሪያ የበሽታው ምልክት ቡልስ አይ የሚመስል ራሽ የተነከስንበት ቦታ ይወጣል